ተመልካቾቻችን ይህ ክፍለት ካለፈው ሳምንት የከተለው ፕሮግራማችን ነው። እንግዳችን ዶክተር ፍቅሩ ማሩ ናቸው። እዚህ ከኔ ጋር ዶክተር ቅድስ ተሾማለች። ባለፈው ሳምንት በጀመርነው ረሰ ጉዳይ ላይ የምናደርገው ውይይት ዛሬም ይቀጥላል። ጠቃሚ ቁም ነገሮችን ከዚህ ውይይት ተቀስሙበታላችሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ያክብሮት ግብዣዬ ነው። እኔ 7 አመት ሊሆነኝ ታመሜ በኮቪድ ታመሜ በሄድ ሆስፒታል ውስጥ ሬስፒሬተር ውስጥ አስገብተው አቅሙኝ ሙት ነው የሚሉኝ። እድሜ ራሱ ጣራ ብቻ ተውለታል። ከሰማበት በላይ ቢሞት ይሻላል፣ ከዛ በታች ያለው ብናድን ይሻላል እየተባለ የሰው ልጅ ህይወት መረጣ ውስጥ የተገባበት ጊዜ ነው። አውሮፓ፣ አሜሪካ እንዴትና ለምን ተሸነፉ? ምን ክፍተት ተፈጥሮ ነው? አብዛኛው የአውሮፓ አገሮች የተለያየ ልምድና የተለያየ ይሄ ቫይረሱ ሲያጠቃቸው የተለያየ ውጤት ነው ያለው። በሽታው አሁን በኢትዮጵያ ውስጥ በተለይ በአዲስ አበባ በኮሚኒቲ ትራንስሚሽን ወይም ደግሞ በማህበረሰብ ስርጭት ደረጃ ላይ ደርሷል የሚል ሐሳብ እንዲያስቡ ያደረጋቸው ነው። እንደ ጤና ባለሙያ ማለት ነው ኮሚኒቲ ስፕሬድ ሙሉ በሙሉ አለ ብለን ባንናገርም፣ ግን ወደዛ እንድምታ እየወሰደን እንደሆነ ምንም ይሄ የሚያጠያይቅም ጉዳይ አይደለም። ቫይረሱ እስካሁን ድረስ ቻይና ውስጥ ዋን ከምትባለው ከተማ ከዛ ነው የተነሳው ይባላል። ነገር ግን በየጊዜው የሚመጡ ዴታዎችን በምናይበት ጊዜ ለምሳሌ በካሊፎርኒያ አካባቢ ዲሴምበር ውስጥ የሞቱ ሰዎች በዛ ቫይረስ እንደሞቱ የተረጋገጠ ነገር አለ። እና ሰዎች እንደውም የሚመስላቸው የሚምታታባቸው ይሄኛው በሽታ ደግሞ ያለው ትኩሳት ይገርማል ይላሉ። ነው ትኩሳቱ ሰውነታችን ለመከላከል የሚያደርገው ሪአክሽን ነው። ትኩሳቱ ሰውነታችን ውስጥ የሚፈጠረው እንዲተነፍስ ማገዝ ነው እንጂ ቫይረሱን የሚከላከልለት የራሱ የበሽተኛው የመከላከያ አቅሙ ነው ቫይረሱን ሊገልለት የሚችለው። የሚሰጠው መድኃኒት የለም። አዳዲስ ቁጥሮችን እያየን ነው። ትናንትና ከትናንት ወዲያ በፊት ጥንቃቄ ማድረግ ያልቻልናቸውን መንገዶችን አሁንም ህብረተሰቡ ነቅቶ የጥንቃቄ መስመሮችን በደንብ መከተል አለበት ብዬ ነው እኔ ማስበው ማለት ነው። ምክንያቱም እነዚህ መንገዶች አንደኛ ምንም ዋጋ የሚያስከፍሉ ነገሮች አይደሉም፣ በእጆቻችን ላይ ያሉ ናቸው። ኢትዮጵያ ወደ ትልቅ ደረጃ ሊያደርስ የሚችል ጥሩ መሪ አለ። እኔ ስለፈታኝ አይደለም ይህን የምለው፣ ነገር ግን በኢትዮጵያ ውስጥ ተፈጥሮ የማያውቅ ዛሬ ጥሩ መሪ አለ። ያንን መሪ ማገዝ ማመን አለብን። የኮሮና ቫይረስን በተመለከተ ዓለም የሚያውቀው አለማወቁ ነው። በየጊዜው የሚለዋወጡ ነገሮች አሉ። ከመተላለፊያ መንገዶቹ ቫይረሱ እስከሚያጠቃቸው የሰውነት ክፍሎች ሰውነት ውስጥ ከገባ በኋላ እስካለው ዑደት እና መሰል ጉዳዮች፣ በዚህ የተነሳ ነው በቀላሉ መድኃኒቱንም ማግኘት ያልተቻለው። አሁንም በተደጋጋሚ ጊዜ በላብራቶሪ ውስጥ የተለያዩ መድኃኒቶች ለሙከራ እየቀረቡ እየተገለጹ የሚገኘው። ስለዚህ በዴቨሎፕመንታል የምንለው ወይም ደግሞ በጊዜ ሂደት ውስጥ በየጊዜው በሚደረግ ጥናት የሚታወቅ ሂደት መሆኑን ግምት ውስጥ ከተን፣ አሁን ደግሞ የመከላከያ መንገዶቹ ላይ አንዳንድ ሰዎች ጥያቄ ያላቸው፣ ብዙ ሰው ከቤቱ ሲወጣ ማስክ አድርጎ ይወጣል፣ ጓንት ያደርጋል፣ ሲመለስ እንደገና ያንን ወይ ጓንቱን ጥሎ ማስኩን ጥሎ ተጣጥቦ ወደ ቤቱ ይገባል፣ ግን ልብሱ እንደለበሰ የሚገባም ሰው አለ። አንዳንድ ጥናቶች ልብስ ውስጥ ቫይረሱ የመቆየት አቅም አለው ይላሉ። አንዳንድ ጊዜ ደግሞ ሰዎች በጫማቸው ወክ አድርገው ለምሳሌ ቤት ውስጥ ረጅም ሰዓት ያሳልፉና ወክ ለማድረግ ይወጣሉ፣ ወደ ማታ አካባቢ ኤክሰርሳይዝ ለማድረግ ከጭንቀት ራሳቸውን ነፃ ለማድረግ መሸት ሲል ርቀታቸውን ጠብቀው ወክ ያደርጋሉ ከቤተሰቦቻቸው ብቻቸውን። ሲመለሱ በጫማቸው ቤት ውስጥ ሊገቡ ይችላሉና ስጋት አለ። በጫማ ተመልሼ ወደ ቤት መግባቴ ቫይረሱን ይዤ ለመምጣቴ ምክንያት ሊሆንብኝ ይችላል ወይ የሚል አለ። አንዳንድ ሰዎች ደግሞ በምግብ ይተላለፋሉ የሚል ስጋት አላቸው። ለምሳሌ ከዚህ ቀደም HIV ኤድስ የሚተላለፍባቸውና የማይተላለፍባቸው መንገዶች እስከሚለዩ ድረስ ሰው በጣም ከባድ የሆነ ግራ መጋባት ውስጥ ነበር አስታውሳለሁ። በምግብ አይተላለፍም እየተባለ በትንፋሽ አይተላለፍም እየተባለ እየተነገረ ከጊዜ በኋላ ነው እንግዲህ እንትን የመጣው የባህሪ ለውጥና ስለ ጉዳዩ እውቀት ይዞ በዛ መሰረት መንቀሳቀስ የመጣው። አሁን እዚህ ጋር ደግሞ በምግብም ሊተላለፍ ይችላል። ለምሳሌ እኔ እና አንቺ ቁጭ ብለን አንድ ምግብ ቤት እንጀራ አስቀርበን ልንበላ እንችላለን። ትሪው ላይ ብረት ነው፣ ቫይረሱ የመቆየት ኃይል ይኖረዋል የሚባል ጥናት ሰምተናል።
ስለዚህ ያ ቫይረስ ወደ እንጀራው ቢዛመትስ ወደ ወጡ ቢዛመትስ ብለናል እንትናልና በመግቢት ተላልፋሉ የሚለውን ጥያቄ እናነሳልና በጣም ብዙ ጥያቄዎች አሉ። እነዚህን በተመለከተ አሁን ሌተስት ያሉ ወይም ደግሞ በቅርብ ጊዜ ውስጥ ያሉ ጥናቶች ምን ይላሉ እሱ እንድትነግሪኝ። እንግዲህ ኮሮና ቫይረስን በተመለከተ የመጀመሪያው የኮሮና ቫይረስ ምንጭ የሆነችው እንግዲህ ቻይና ናት። በውሃን ከተማ ወይም ደግሞ ሁቢ ግዛት ውስጥ ነው የመጀመሪያውን ሪፖርት የሰማነው ዲሴምበር መጨረሻ 2019 ላይ ነው። ሶ ከዛ ብዙ ነገሮች አሁን አዳዲስ ጥናቶች ሲመጡ አፕዴቶች ወይም ቀድመው እነሱ ደግሞ ይሄንን ኮሮና ቫይረስን በተመለከተ ኤክስፒሪየንስ ያደረጉት ቻይና ዎቹ ስለሆኑ ብዙ ጥናቶች የሚመጣው ከዛ ነው። ብዙ ምርምሮችም የሚመጡት ከዛ ነው። ከዛ ቀስ በቀስ አሁን አሜሪካ ላይ እንደዚህ የተለያዩ አገሮች ላይ አዳዲስ ጥናቶችን እናያለን። ሶ የመጀመሪያው ኮሮና ቫይረስን በተመለከተ ቀደም እንግዲህ ለመናገር እንደሞከርኩት የመተላለፊያ መንገዶቹ አንደኛ የትንፋሽ የመተላለፊያ መንገድ አለ። በቅርብ ርቀት አካላዊ ርቀት ውስጥ ሰዎች በስድስት ጫማ ርቀት ውስጥ በሚሆኑበት ጊዜ በቀላሉ አንድ በሽተኛ ለጤነኛ ሰው ማስተላለፍ የሚችልበት ሁኔታ አለ። ኤሮሶልስ እና ኤር ድሮፕሌትስ እያለን የምንጠራቸው ማለት ነው። ከዛ ውጪ ደግሞ የንክኪ በንክኪ ወይም ደግሞ የተለያዩ የኮሮና ቫይረስ ታማሚ ሰዎች የነሱን ቁሳቁስ በመንካት አፍ አፍንጫ አይን አካባቢ በሚነካበት ጊዜ በቀላሉ ሰው እነዚህ ሁለቱ ትልልቅ የመተላለፊያ አንኳር መንገዶች ናቸው። ሰዎች ሁሉ ጊዜ ሲናሪዎችን ስታመጣቸው ከነዚህ ሁኔታዎች አንጻር ከነዚህ የመተላለፊያ መንገዶች አንጻር መተርጎም ያስፈልጋል ማለት ነው። ሰው እንዴት ነው ኮሮና ቫይረስን የተለያዩ ሰዎች ወክል ያደርጉ ይችላሉ ውጭ ወጥተው ሊመጡ ይችላሉ? ሶ በጫማ ወደ ቤት ይዤ እመጣለሁ ወይ የሚል ጥያቄን እንግዲህ ያነሳህልኝ። ሶ ይሄንን ጥያቄ ለመመለስ ያህል ምንድነው የተለያዩ በተለይ ሲዲሲ ላይ የዓለም አቀፍ የበሽታ መከላከያ ማዕከል የምንለው ማለት ነው የተለያዩ ሪፖርቶችን በዚህ ላይ ሰጥቷል። አሁን ከጫማው ጋር በተለይ ያለን ሪሌሽንሺፕ ሲጀመር ጫማን ቤት ውስጥ አድርጋ አትገባም፣ ውጭ ላይ አውልቀ ነው የምትገባው። ሶ ያለን ራሱ ሪሌሽንሺፕ ኢዝ ፕሮቴክቲቭ ነው፣ ፕሮቴክቲቭ መንገድ ነው። ምክንያቱም ጫማ አንደኛ ቤት ውስጥ ይዘገብተ ሳሎን ወይም ኪችን ላይ ወይ አፍክ ላይ የምታደርግበት ሂደት የለም። ሶ ይሄ በራሱ ከጫማ ጋር ያለን የምናስቀምጥበት ቦታ ማኔጅ የምናደርግባቸው ቦታዎች ቫይረሱን በቀላሉ ወደ አንተ ለመውሰድና ለመጎዳት በጣም አናሳ ነው፣ በጣም ጠባብ ነው። ይህንኑ ነው ሪፖርቶች የሚነግሩን ማለት ነው። ብዙ ቦታዎች እኮ ብዙ ቤቶች ሰዎች ጫማቸውን አድርገው ይገባሉ። ማለት የተወሰነ ቦታ ላይ ምናልባት ምንጣፍ ያለበት ቤት ከሆነ አንዳንድ ሰዎች ሊጠነቀቁ ይችሉ ይሆናል እንጂ በተረፈ አብዛኛው ማህበረሰባችን ያለ ካለበት የኖሮ ደረጃ አንጻር መኖሪያ ቤቱ ወለሉ አፈር ሊሆን ይችላል ወይም ደግሞ ሰሌን አንጥፎበት ሊሆን ይችላል ወይ በመሳሰሉት ጉዳዮች እና በጫማ ቤት ውስጥ መግባት፣ ቤት ውስጥ ገብቶ ጫማ ማውለቅ የተለመደ ነገር ነው እና ጫማው ቫይረሱን ይዞ የሚመጣበት እድል ግን እንዳለ ይታየኛል። አዎ ለመጣልክ ነው መላኩ። ሶ ይሄንን በተመለከተ እንግዲህ ጠቅላል አርጌ ለመመለስ ያህል እንግዲህ ከሪፖርቶቹ ናቸው ቀድመው ከሰጡን ጥናቶች ነው ምላሽ እየሰጠን ያለ ነው። ከዛ አንጻር በጫማና በልብስ የሚመጡት ማለት ቫይረሱ በዛ ላይ ተከማችቶ ወደ ቤት ውስጥ ይዘምት መጣበት ሁኔታ በጣም አነስተኛና ጠባብ እንደሆነ ነው ሪፖርቶቹ የሚያሳዩን። ግን ይህ ማለት በተለይ ደግሞ የጤና ተቋማቶች ላይ የሚውሉ ሰዎች በጫማቸው ብዙ ጊዜ እንግዲህ ያው የጤና ባለሙያዎች እዛው የሚለብሱትን ሌሎች ልብሶች ቀይረው ነው የሚመጡት፣ ጫማቸውንም እንደዚሁ። ግን እንደዚህ አይነት ጠባብ ሁኔታዎች ካሉ የጤና ተቋማቶችን ጎብኝተው የሚመጡ ሰዎች ካሉ የቫይረሱ ክምችት ምናልባት ጫማና ልብሶች ላይ ሊሆን ይችላል። ሶ ከዛ አንጻር ሁል ጊዜ የመተላለፊያ መንገዶቹ ቅድም እንዳልኩክ ሁለት ትልልቅ አንኳሮች መጀመሪያ ላይ ያስቀመጥኳቸው ናቸው። በተለይ ንክኪ የምንለው በራሱ ያ ቫይረሱ እንዲተላለፍ የሚያደርገው እጅህን ሳትታጠብ በሳሙናና በውሃ አድርገ ሳትታጠብ አይን አፍንጫ አፍህን ከነካክ ነው። በእነዚህ ሙኮሳል ኤሪያስ በሚገባበት ኢንትሪው እነዚህ ናቸው ልልክ ፈልጌ ነው። ሰው ይህንን ካላደረገ ሰው የመተላለፍ መንገዱ በዚህ አሁን ባልናቸው በጣም አነስተኛ ነው የሚሆነው። ግን ሁልጊዜ ኤክስትራ ሜዥርስ መውሰድ ይኖርብናል። ይህንን ቫይረስ በተመለከተ ማለት በጣም ኤክስትራ ሜዥሮችን ብትወስድ ተጠቃሚ እንጂ ተጎጂ አትሆንም። በቀላል እድል ይሄ ቫይረስ አምልጦ አንተን ከሚይዝህና ከሚጎዳክ ማለት ነው። ሰው ከዛ አንጻር ለምሳሌ ሰዎች ተጨማሪ ሁለት አይነት ጫማ ቢኖራቸው አንዱን ቤት ውስጥ የሚጠቀሙበት፣ ሌላውን ደግሞ ውጭ ላይ የሚጠቀሙበት፣ ውጭ ላይ ለብሰው የሚመጡትን ጫማም ልብስም ሆነው እዛው ላይ ቢያውልቁትና ቤት ውስጥ እንደ ሲሊፐር ብዙ ጊዜ አይደለም የምንጠቀመው። ሰው እነሱን ቀለል ያሉ ጫማዎችን ቢጠቀሙ በቀላሉ ቫይረሱን አቮይድ ማድረግ የሚችሉበት ሁኔታ አለ። ሁለተኛ
የጠየከኝ በተለይ በመግብ ይተላለፋል ወይ ላሉትም እንደዛው ይሄም ተመሳሳይ ሪፖርቶች እንግዲህ እንደሚያሳዩን በመግብ መንስኤ ሆኖ ቫይረሱ በመግብ መንስኤ ሆኖ አይተላለፍም። አሁንም ያናቸው የመተላለፊያ መንገድ በትንፋሽና በንክኪ በመናደርጋቸው ናቸው። ሶ እነዚህን ሂደቶች በቀላሉ ሰርክሉን ብሬክ መናደርገባቸው ሬሜዲዎችም በእጆቻችን ናቸው። ስለዚህ በመግብ በተለይ ይሄ ከመግብ ጋር አብሮ ቫይረሱ ገብቶ የመተላለፍ ሂደቱ በጣም አነስተኛ ነው። ስለዚህ ምንድነው መንገዶች አሉት ወይ ለሚለው ጥያቄ ምናልባት አሁን ለምሳሌ ምግብህን የሚያበስልል ሰዎች ምግብ ከማብሰላቸው በፊት እጆች ቸውን በሳሙና በደንብ ሽት አድርገው ከታጠቡ በኋላ ምግብ ማብሰል እንዲጀምሩ ይመከራል። እሱ ብቻ ሳይሆን የፊት ጭንብል የምንለው ወይም ማስካቸውን አፍና አፍንጫቸውን በደንብ ምክንያቱም አንዳንድ ጊዜ ሲስሉ ወይም ደግሞ ሲያስነጥሳቸው ምግቡ ላይ ሊያስነጥሱ ይችላሉ። ሶ ያንን ጥንቃቄ ከመውሰድ አንጻር ሰዎች እንዲያደርጉ ይመከራሉ ከምግብ ጋር በተያያዘ ማለት ነው። ሌላው ምግብን በተመለከተ አንዳንድ ጊዜ ቴካዌይ ልታደርግ ትችላለህ። ለምሳሌ አሁን ፒዛ ምናምን ስንገዛ ቴካዌይ በካርቱን ነው ቴካዌይ የሚደረገው። ስለዚህ በካርቱን ይዘህ ቴካዌይ አድርገህ ወይም ታሽጎ የመጡ ምግቦችን እጅህን መጀመሪያ በሳሙና ከታጠብክ በኋላ በንጹህ እጅ ምግቡን ከውስጥ ካወጣኸው በኋላ ከመብላት በፊት ካርቱኑን በጥሩ ቦታ ላይ አቮይድ ታደርገዋለህ፣ ዲስካርድ ታደርገዋለህ፣ ትጥለዋለህ። ከጣልከው በኋላ ግን እንደገና ተመልሰ በሳሙና በደንብ አርገሽ ታርገ ጅም መታጠብ አለብህ። ይሄንን የምንልበት ምክንያት ቫይረሱ ካርቶን ላይ እስከ 24 ሰዓት ወይም እስከ 1 ቀን ይቆያል የሚል ሪፖርት አለን ማለት ነው። ሶ ይሄንን ለሰዎች ሪማይንድ ማድረግ ይኖርብናል። ሌላው በተለይ ምግቦች አሁን ለምሳሌ ከአትክልት ተራ የሚገዙ ምግቦች አሉ። የተለያዩ ፍራፍሬዎች፣ አትክልቶች ሰዎች አሁን ብዙ ጊዜ እኛ ጋር በአንድ ንግግር አይገዛም። በደንብ አይተው እጃቸው ላይ ይሄ ስንት ነው ይሄ እንደዚህ የመጠየቅ ሁኔታ አለ አገራችን ውስጥ ማለት ነው። ሰው እነዚህን ነገሮች ሲያደርጉ ከአንዱ እጅ ወደ ሌላው እጅ ከአንዱ ወደ ሌላው የሚሄድበት ሁኔታ አለ። ሰው ቫይረሱ የያዘው ሁሉ ምልክት ያሳያል ማለት አይደለም። ሰው ገበያ ውስጥ ያለው ቫይረስ ያለበት ሊኖር ይችላል፣ የሌለበትም ሊኖር ይችላል። ስለዚህ ከጥንቃቄ አንጻር ገዝተን የምናመጣቸውን አትክልቶችም ሆነ ፍራፍሬዎችን በደንብ አድርጎ በሚወርድ ውሃ ኃይል ባለው በሚወርድ ውሃ በደንብ ጥብ አድርጎ ምግቡን ማዘጋጀት ይችላል። በአራተኛ ደረጃ የማነሳው በተለይ እነዚህ አትክልቶች ጥሬ የሚበሉ በፊት ሳላድ ምናምን እንደዚህ ጥሬ የምንበላቸው ምግቦች ኮሮና ቫይረስን ብቻ ሳይሆን ሌሎች ተዋሲያን ላይ አሁን ሰዎች በዚህ አጋጣሚ ለየትኛውም በሽታ መጋለጥ የለባቸውም። ስለዚህ ከዚህ አንጻር ምግቦቻቸውን አብስለው ቢመገቡ ለጤንነታቸው ጥሩ ነው። ሶ ይሄ ነው እንግዲህ ላነሳቸው ጥያቄ መልስ ምላሽ የሚሆኑት። አንዳንድ ጊዜ ምግብ በምንመገብበት ጊዜ ለምሳሌ ከቤት ውስጥ ውጪ ምግብ ስንመገብ ምንቀርበው ጠረጴዛ ላይ ነው። ጠረጴዛ በእንጨት ወይም በብረት ወይም በፕላስቲክ ማቴሪያል ሊሆን ይችላል የሚሰራው። ብዙ ሰው ይደገፈዋል፣ ምክንያቱም እኛ ስንወጣ ሌላ ሰው ይገባል፣ እኛ ስንወጣ ሌላ ሰው ይገባል። ስለዚህ ማን እንደመጣ አይታወቅም። ያ አካባቢ መጽዳት እንደሚገባው ብዙ ጊዜ እናወራለን። በተረፈ ደግሞ የምንጠቀምባቸው መጠጫዎች በደንብ ዲስኢንፌክት መደረግ አለባቸው፣ ወይም ደግሞ ከቫይረስ ሊያጸዳቸው በሚችል ሁኔታ ንጽህናቸው መጠበቅ አለበት በሳሙናና በውሃ። እነዚህ ተደጋግመው ስለሚነገሩ ነው። ለዛ ነው ሰዎች ብዙ ጊዜ አሁን ውጭ ወጥተው መመገብ ያስፈራቸዋል። ለምን? ምግብ ቤት ውስጥ ሲገቡ እዛ ምግብ ቤት የመጣ ማን እንደሆነ አያውቁም፣ ማን እንደተስተናገደ አያውቁም። ስለዚህ እቃዎቹን አያምኑም፣ ትክክል ነው። ትሪውን፣ ጠረጴዛውን አያምኑም፣ ትክክል ነው። ስለዚህ ምግቡ ላይ ባይኖር እንኳን እነዚህ መሰል ጉዳዮች ላይ ሊኖር ስለሚችል ተገቢ ጥንቃቄ ማድረግ ተገቢ ስለሆነ እሱ ላይም ያው እንደው ሀሳብ እንዲመጣ ብዬ ነው ጥያቄ ያነሳው። ይሄን ካነሳ ሀይቀር እንግዲህ በዚሁ አጋጣሚ የቫይረሱ አንዱ የመተላለፊያ መንገዶች ቁሳቁሶች ናቸው ብለናል እና ቁሳቁሶችን ባገኘናቸው አጋጣሚ በተለይ ብዙ የምንነካቸው ስልኮቻችን ሊሆን ይችላል፣ የበር እጀታ ሪሞቶችን፣ የሊፍት በተኖችን፣ እንደዚህ በቶሎ ቁልፎችን የምንጠቀማቸው የተለያየ ማቴሪያል ያለ የተለያየ ሰዓት ቫይረሶቹ ይቆያሉ። ስለዚህ እነሱን ዲስኢንፌክት ማድረግ ወይም በአልኮል ሽት አድርጎ ማጽዳት ያስፈልጋል። ሁል ጊዜ ለዚህ ቫይረስ ሚዲያ የሚሆኑ ነገሮችን ማጥፋት የመተላለፊያ መንገድ ሊሆኑ የሚችሉትን ለምሳሌ የራስ ንጽህና ከመጠበቅ ይጀምራል። የራስ ንጽህና ከቤት ውጭ ወጥተህ ስትመጣ እጅህን ፊትህን በደንብ ሙልጭ አድርገህ መታጠብ ያስፈልጋል። ለምሳሌ የፀሐይ ብርሃን ቤት ውስጥ ቫይረሱ አሁን በባህሪው የፀሐይ ብርሃን እንዲገባ አየር በሰፊው እንዲንሸራሸር አየር እንዲገባ ነፋስ በደንብ እንዲገባ ይሄ ኮንፋይንድ የሆኑ ፕሌሶች አያስፈልጉም። በተለይ አሁን ከሽንት ቤት ጋር ተያይዞ የሚመጣለ ቫይረሱ በሰገራ አብሮ ስለሚኖር በተለይ ሽንት ቤት የሚጠቀሙ ሰዎች
ተጠቅመው ከሄዱ ፍላሽ ሲያደርጉ ብናይ ሊኖር ይችላል። ስለዚህ ያ ሽንት ቤት ከተዘጋና ከቆየ ሌላ አዲስ ሰው በሚመጣበት ሰዓት ኮንፋይንድ በሆነ ጭንቅንቅ ባለ መስኮት በሌለው ተዘግቶ በቆየ ብናኝ ባለው ፍላሽ ስታደርቀው ብናይ ሊኖር ይችላል። ሶ ኢሚዲየትሊ የሚገባው ሰው በዛ ኮንፋይንድ በሆነ ፕሌስ ላይ አየሩ ላይ ለ3 ሰዓት የመቆየት ባህሪ አለው። ስለዚህ እነዚህ በጣም ቀላል የሆኑ ነገሮች ግን በማስተዋል ብቻ ልናደርጋቸው የምችላቸው ነገሮች ላይ ሰዎች አሁንም አትኩሮት ሰጥተው መስራት አለባቸው የሚል መልእክቶችን እናስተላልፋለን። ተደጋግሞ እንዲነገርም የግድ አስፈላጊ ስለሆነ ነው። ምንድነው በሚዲያ ቋንቋ ሃመሪንግ የምንለው ነገር አለ ዶክተር፣ ደግሞ መንገር። ለውጥ ለማምጣት አንድ ጊዜ ብቻ ተነግሮ የሚበቃ ነገር መኖር የለበትም። ለውጥ ለማምጣት በየጊዜው ትምህርት መሰጠት አለበት፣ በየጊዜው መነገር አለበት። ምንም እንኳን መረጃው አዲስ ቢሆንም ተደጋግሞ በተነገረ ቁጥር ሰው ባለፈው ጊዜ አንቺ እንዳልሽው ማስተር ያደርገዋል እና ያውቀዋል። ሲያውቀው ደግሞ ለመጠንቀቅ ድል ይፈጥራል ከሚል ነው። እርሶ ጋር መጣው ፖሊሲና መሰል ነክ ጥያቄዎች እያስኩኝ ነው ዶክተር። ያው ኢትዮጵያ ውስጥ የጤና ተቋም አለዎት እርሶ፣ አዲስ ካርዲያክ ሆስፒታል፣ አንድ የግል በጤና ዘርፍ ላይ ኢንቨስት ካደረጉ ኢትዮጵያውያን የሕክምና ባለሙያዎች አንዱ ነዎት። በጣም ብዙ ኢትዮጵያውያን በሀገራቸው ውስጥ የተለያዩ የጤና ተቋማትን ገንብተዋል እና አሁን የግልና የመንግስት የምንላቸው የሕክምና ተቋማት አሉ። ይህን የኮሮና ቫይረስ ወረርሽኝ በመከላከልና የኮቪድ-19 በሽታ ስርጭትን እንዳይስፋፋ በማድረግ በኩል የግልና የመንግስት የምንላቸው የጤና ተቋማት በጥምረት ሊሰሩ እንደሚገባ ከተለያዩ አካላት ምክሮች ይሰጣሉ። አሁን የመንግስት ተቋማት ምን ሰማው ያው ኳራንታይን የሚደረግበትም አይዞሌሽን የሚሰራበትም ህክምና የሚሰጥበትም ቦታ አብዛኛው የመንግስት ተቋማት ብቻ ነውና የግል ተቋማት እኔ ባለኝ መረጃ አክቲቭሊ ወይም ደግሞ በጣም በሚታይ መልኩ እዚህ ውስጥ ገና አልገቡም። ምናልባት የበሽታ ስርጭት መጠኑ ወደፊት ያስገደደ ሲመጣ ያው የነሱ ማላፊነት ስለሆነ መግባታቸው አይቀርም በያስባለሁ። ነገር ግን አሁን ጥምረቱን መፍጠር አስፈላጊነቱን ጥያቄ ለማንሳት ፈልጌ ነው። ባሁን ወቅት ነው መፈጠር ያለበት የሚል ሐሳብ አለኝ ጥምረቱ። በዚህ በኩል ያው እንደ አንድ የጤና ኢንቨስተር እንደ ህክምና ባለሙያ በጉዳዩ ላይ ምን ሐሳብ አለዎት? በጣም ጥሩ ጥያቄ ነው ያነሳው። ይሄ አድሬስ መደረግ ያለበት ነገር ነው። በሀገር ላይ የሚመጣ ጦርነት እኔን አገባኝም የኔ ነው የሚባል ነገር የለም። ሁሉም ነው የሚጋፈጠው። ነገር ግን ሁሉም ጠመንጃ ይዞ ይተኩሳል ማለት አይደለም። የየራሱ ድርሻ ይኖረዋል ማለት ነው። እንደያቅሙ ነው። ነገር ግን የኢትዮጵያን የጤና አደረጃጀት ያየን እንደሆነ አብዛኛውን መንግስትም ትኩረት ይሰጥ የነበረው ተላላፊ የሆኑ በሽታዎች እንደ ማላሪያ፣ HIV የተለያዩ ኢንፌክሽኖች እዚህ ላይ ነበረ ትኩረት የሚሰጠው የነበረው እና በክፍለ ሀገር ደረጃ የጤና ሰራዊት ነው የሚባሉ ነገሮችን ህዝብ ሰልጥነው ብዙ ቦታ ተደራሽነት አለው። ያንን በሚመለከት የዓለም አቀፍ WHO ሌሎችም የመሰከሩላቸው ነው። በተለይ ቤዚክ የሆነው ሄልዝ እንክብካቤ አትሊስት የመጀመሪያ ደረጃ ለብዙ ደርሷል ይባላል። ኢትዮጵያ ውስጥ ግን እንደማንኛውም ታዳጊ ሀገር ከዚህ ከተላላፊው በሽታ የበለጠ አገሪቷንም ህዝቡንም እየጎዳ የሚመጣው እነኚህ ነን ኮሙኒኬብል ዲዚዝ ለምሳሌ እንደ ስኳር፣ የደም ግፊት፣ ካንሰር እነኚህ የመሳሰሉ ነገሮች ናቸው ህዝቡን እያጠቁት የሚመጡት። እነኚህ ደግሞ ማንን ነው የሚያጠቃው? ይህ የመካከለኛ ገቢ ያለው በጣም ጥቂት ነው ኢትዮጵያ ውስጥ 5% የሚደርስ አይመስለኝም። ያንን ነው ያጠቃ ያለው። እንግዲህ የኢትዮጵያ የጤና ተቋማት በየግልና የመንግስት ብለን ብንወስደው የግሉ በጣም ትንሽ ነው፣ በጣም ጥቂት ነው፣ ቀጭጫዋል። እንደውም እሱም ያለው ትላልቅ ከተማ ውስጥ ነው፣ አብዛኛው ያለው አዲስ አበባ ውስጥ ነው። ስለዚህ በአሁኑ ጊዜ የሁለቱ ጥምረት ልክ ሁለት በእኩል ደረጃ ያሉ ኃይሎች ጥምረት የሚፈጥሩበት አይደለም። ትልቁ ግዙፉ የመንግስት ነው፣ ግሉ ግን በጣም ጥቂት ነው። እዚህ ላይ መተባበር ያስፈልጋል። ግን ቅድም እንዳልኩት ነው ለኢትዮጵያ ኮሮና ቫይረስን ማከም ኦፕሽን አይደለም ማለት እሱ አይደለም የሚመረጠው በሚባልበት ጊዜ ለማከም የምንችለው በጣም ጥቂት ነው። ለምን?
500 እኔ እስከማቀው ድረስ አሁን ገብቶ ሊሆን ይችላል ለ110 ሚሊዮን ህዝብ 500 የማይደርስ ቬንትሌተር ነው ያለው። አስቡት እንግዲህ ሌሎችን መሳሪያዎች አይ እንደሆነ በጣም ጥቂት ነው። ሁለተኛ ቬንትሌተር ውስጥ አንድ በሽተኛ ከገባ እሱ ብቻ አይደለም ያኮ አየር እንዲያገኝ ነው መተንፈስ ለሚያችል እንዲተነፍስ ኦክስጅን እንዲያገኝ ነው። ሌሎች ነገሮች ግን የሚያስፈልጉ መሳሪያ ማን ነው መድኃኒቶች የሉ። ስለዚህ ህክምና የሚባለው ነገር ላይ አሁንም ብዙ ጊዜ ወደዛ ማተኮር የለብንም። ነገር ግን እንዴት ነው እነኚህ የመንግስትና የግል የሚተጋገዙትና መተጋገዝ ያለባቸው ትልቁም ነገር አለ እንዴ? ቫይረስ መጣ ማለት ኮሮና ቫይረስ መጣ ተብሎኮ የልብ በሽታ፣ የስኳር በሽታ፣ የደም ግፊት፣ ካንሰር እነኚህ የመሳሰሉ ይጠፋሉ ረፍት ይወጣሉ ማለት አይደለም አሉኮ። ስለዚህ በተለይ የመንግስት ሆስፒታሎች ዛሬ ለዚህ ለኮሮና ቫይረስ ኳራንታይን ለማድረግ በሚወሉበት ጊዜ የግሉ ሆስፒታል ሌሎችን በሽታዎች ረፍት ያልወሰዱትን በሽታዎች መከላከልና ማከባለባቸው። ይሄንን ግን በመንግስት ይታከሙ የነበሩ በሌሎችን በሽታዎች ይታከሙ የነበሩ በሽተኞች የግል ሆስፒታሎች ጋር ቢመጡ ይችላቸዋል ማለት አይደለም። የግል ሆስፒታሉ እንደተባለው በጣም የቀጨጨ ነው። በድሮ በነበረው ፖሊሲ ቅድሚያም አይሰጠውም ነበር። ያሉት ሆስፒታሎች በብድርና በእንትን እየተንገዳገዱ ነው ያሉት። ሊከፍል የሚችለውም ጥቂት ስለሆነ ጥቂቱም ደግሞ በጣም ልከፍላለሁ የሚለው ወደ ውጪ ስለሚሄድ ኢትዮጵያ ውስጥ ያለው የግል ሆስፒታል ከእጅ ወደ አፍ ነው እንጂ እኔ በደንብ ደልቶት የሚኖር የግል ሆስፒታል አለ ብዬ አላምንም። ይህም ቢሆን ግን መተጋገዝ ያለባቸው አሁን መንግስት እነኚህን የኮሮና ወይም በኮቪድ የታመሙትን በሚያግዝበት ጊዜ የግል ሆስፒታሎች ደግሞ ሌሎችን እንደው ለዛ ንክኪ ሳይኖራቸው ከኮሮና ነፃ ሆነው ዲዚግኔትድ የሚሆኑት ሌሎች በሽታዎችን እንዲያክሙ ተብሎ ይሄንን እንዲያግዙ ይደረግና ከዛ በኋላ ግን የሚያስፈልጋቸው ነገር መግዛትም ካስለባቸው መንግስት በድጎማም ይሁን በምን መዳኒቶችንና አንዳንድ ነገሮችን በመስጠት ማገዝ አለባቸው። ሌሎች እነኚህ መንግስት ሊያከማቸው የማይችላቸው የግል ሆስፒታሎች ካላከሙ ሰው ወደ መንግስት ሆስፒታል የግድ ሄዶ ማጨናነቁ አይቀርም አለበለዚያ ቤቱ ነው የሚሞተው ማለት ነው። ያ ከሆነ ደግሞ መጥፎ ነገር ነው የሚያስከትለው። ስለዚህ ፖሊሲ ወጥቶ አሁን የግል ሆስፒታሎች የቱ ሆስፒታሎች ምን ምን ይሰራሉ? ለምሳሌ የኛ ነው የወሰዳችሁ እንደሆነ ልብና ልብክ ነው ነው ያንን ልባቸውን በሚታመሙበት ጊዜ ወይ ልብነክ ነው ሆኑ በሽታ የሚያዙበት ጊዜ ወደኛ ሊመጡ ይችላሉ። ሌሎች ሆስፒታሎች ደግሞ በሌላ ስፔሻላይዝ ያደረጉ አሉ። ለምሳሌ ዲያሊሲስ ይኖራቸው ይችላል፣ ሰርጂካል የሰርጀሪ ስራ የሚሰሩ አሉ፣ ኢንተርናል ሜዲሲን የተለያየ አሉ። ለዛ ሆስፒታሎች ተከፋፍለው እከሌ ሆስፒታል ይሄንን ይውሰድ እከሌ ሆስፒታል ይሄንን ይውሰድ የሚል እንዲህ አይነት ፖሊሲ ወጥቶ መተጋገዝ ካልተደረገ በስተቀር ሌላውን መንግስት ኮቪድ ላይ ብቻ አቅሙንና ገንዘቡን በሚያጠፋበት ጊዜ ብዙ ህዝብ ሊጎዳብን ይችላል። ስለዚህ ይሄ ፖሊሲ በመከክር የኛ ያቋቋም ነው ማለት እኛም ያለንበት የግል ሆስፒታሎች ማህበር የሚባል አለ አዲስ አበባ ውስጥ ያለ ብዙ ሆስፒታሎችን ኢንክሉድ ያደረገ ነው። እሱንና ሌሎችም እንደዚሁ የግሉን ሆስፒታል ተደራጁ ያሉ ይመስሉኛል። እነኚህ ድርጅቶች ከመንግስት ጋር ቁጭ ብለው ተነጋግረው መከፋፈል ያስፈልጋል። ዛሬ ቀድም እንዳልኩት ነው ጦርነት ነው የማይታይ ጠላት ነው ያለው። ማንን እንደሚያጠቃ መቼ እንደሚያጠቃ ስለማናቅ ሁሉ ግዜ ሁላችንም ተባብረን ተጠንቅቀን መቀበጥ ስላለብን ይሄ ከሌለ ይሄ ከሌለ ማለት አንችልም። ነገር ግን ስርዓት ባለውና ኢፌክቲቭ በሆነ መንገድ ለስትራቴጂ ወጥቶ ለጦርነት በሚሄድበት ጊዜ የጦርነት ስትራቴጂ እንደሚወጣ ይሄንንም እየተመካከሩ በየጊዜው እየታየ ሪቫይዝ እየተደረገ ፖሊሲ ወጥቶ ይሄንን በሽታ መቋቋም መቻል አለብን።
ይሄንን በሽታ ማከም ብቻ አይደለም በጊዜው እንዳይሰራጭ ካቆም ነውና በጥቂት ሰዎች ብቻ ጉዳት ካለፍ ነው በቶሎ ኢኮኖሚውም ሊያንሰራራ ስለሚችል የረጅሙን ጊዜ ጉዳት እንቀንሰዋለን ማለት ነው። ስለዚህ አሁንም የግሉና የመንግስት ለሁላችንም የመጣ ጠላት ስለሆነ መንግስትም የግል ሴክተሩን መንከባከብና የሚያስፈልጋቸው ነገሮች ማገዝ አለበት። የግሎችም እነሱ በሚችሉትና በሚፈቅድላቸው አቅማቸው በሚፈቅደው ማገዝ አለባቸው። ይሄ ህዝብን ነው። እነኚህ የግል ሆስፒታሎች ግማሹ ብድር አለበት፣ ደሞዝ ይከፍላሉ፣ ብዙ ወጪ አለባቸው። ስለዚህ ሳያስከፍሉ በነፃ ሊያክሙ ስለማይችሉ ይሄ አሁን ኢትዮጵያ ውስጥ የሄልዝ ኢንሹራንስ ያለ ይመስለኛል። ይሄ ደግሞ የሄልዝ ኢንሹራንስ የሚያገለግለው ለመንግስት ሆስፒታሎች ብቻ ነው። ነገር ግን የግል ሆስፒታሎችም ይሄን የሄልዝ ሆስፒታል ህዝቡ እንዲጠቀምበት መካኒዝም መፈጠር አለበት። አለበለዚያ አይቻልም። ምክንያቱም የግል ሆስፒታሎች ገቢ ካላገኙ ሐኪምንም ነርስንም እየከፈሉ ነው የሚያሰሩ እና ይሄንንም ታይቶ አንድ ሊሰራ የሚችል ፖሊሲ መውጣት አለበት። የሚመጡ እርዳታዎች ለምሳሌ የፒፒኢ ለብዙ ሆስፒታሎች ይሰጣል። የግሉም ደግሞ እንዲደርሰው የግሉም ደግሞ ከተጎዳ ህዝብ ስለሚጎዳ አገር ስለሚጎዳ የግል ሆስፒታሎችም እነኚህ የራስን መከላከያ ነገሮች በመንግስት በኩል የሚመጡ እርዳታዎች እንዲደርሱት መደረግ አለበት። አለበለዚያ የግል ሆስፒታሎች ራሳቸው ገዝተው ራሳቸው ሊከላከሉ የሚችሉ አይመስለኝምና ይሄ የተነሳው ጥያቄ በጣም ጥሩ ጥያቄ ነው። ትኩረት የሚያስፈልገው ነው። ጊዜም ማይሰጠው ነው። እኔ እዚህ በቴሌቪዥን ይሄን አርጉ ማለት ስለማልችል በቦታው ያሉት የጤና ባለሙያዎች ማለት የግል የጤና ባለሙያዎች ማህበር አለ፣ የግል የጤና ሆስፒታሎች አለ፣ የመንግስት ደግሞ በጤና ጥበቃ በኩልና በሌሎችም በኩል ቁጭ ብለው እየተማካከሩ እንዴት እናድርገው የሚለውን ፖሊሲ ወጥቶ በጋራ መታገል መቻል አለብን። በጋራ መደረግ አለበት። እኛ የምንችለውን እናረጋለን እና የማከሙን ነገር አሁንም ቢሆን በኮሮና ቫይረስ የተያዙ ሰዎች ኮቪድ ዴቨሎፕ ሲያረጉ ጤና ሆስፒታል የግል ውስጥ ሄደው ከገቡ ማለት ምን ማለት ነው? ያ ሆስፒታል ሊዘጋም ይችላል። ሁለት ሶስት ኢንፌክትድ የሆነ በሽተኛ ከገባ ኳራንታይን ውስጥ ይገባል ማለት ነው። ያ ከገባ ደግሞ ያ ሆስፒታል አይሰራም ማለት ነው። ለሁለት ሳምንት ይሁን እንደዚህ ያን አደጋ መከላከል አለበት። እኛ የተከላከልን ነው። መንግስትም አግዞን የኪራይ ቤቶችም አንዱን ቦታ በተለይ አግዞን ውጪ አይሶሌሽን እና ስክሪኒንግ ለጊዜው የሚሆን እየሰራን ነው። በሽተኞች ወደ ውስጥ እንዳይገቡ የፒፒኢውንም እንደዚሁ በእኛም በሚመጥን አድርገናል። ግን ሌሎች ሁሉ ይሄ እድላላቸው ይሄ አቅም አላቸው ማለት አይደለም እና መተጋገዝና መንግስት የጤናውን ሴክተር ተካፋይ እንዲሆን ማገዝ አለበት። በብዙ ይሄኛውን ማገዝ አለበት ያኛውን ማገዝ አለበትና ፖሊሲው በዛ ላይ ነው መሆን ያለበትና መረሳት የሌለበት መታከሚያ አጥቶ ወይንም ሆስፒታል ሄጄ ሊያዝ ይችላልው በሚል በየቤቱ የሚጎዳና የሚሞትም በሽተኛ ያለ ይመስለኛል። ምክንያቱም ሌሎቹ በሽታዎች ቀድም እንዳልኩት ረፍት አልወጡ ወይንም ዝም ብለው አይጠብቁ ሰውን ያጠቁ ስለሆነ ጥቁር አንበሳ እና ነጳውሎስ ሌሎችም ስንትና ስንት በሽተኛ ነው እኮ ነው በሽ የሚቆጠር በሽተኛ ነው በቀን የሚያስተናግዱት። እነሱ ተዘጉ ማለት እነኛ በስንት ሺህ የሚታከሙ በሽተኞች የት ይሄዳሉ? የግል ሆስፒታሉ ካልሆነ በስተቀር። ስለዚህ የዊን ዊን ነው ሁለቱንም የሚጠቅም ስለሆነ በደንብ ይሄንን ንግግርና ስትራቴጂ ወጥቶ ሁላችንም በየአቅማችን መርዳት የምንችለውን እየረዳን እንደምሰማው ከሆነ በእውነቱ የኢትዮጵያ ህዝብ ልክ የአድዋ ጦርነት ጊዜ እንደተረሳው ብዙ መተጋገዝ ግማሹ ቤቱን ይሰጣል ግማሹ እንትን ይሰጣልና
እዚም ውጭ ያለ ነው ወይ በኋላ እንነጋገርበታለን። የውጭ ያለው ዲያስፖራው ምንድነው የሚረዳው ምንድነው የሚያረጋው ምን ማረግ አለበት የሚለውንም ትንሽ ብንነካካው ጥሩ ነው። ይሄንን ነው ማለት የሚችለው። እሺ ያው ለሱ በሚቀጥለው ጊዜ አንድ ፕሮግራም እንይዛለን። በርግጠኝነት የዛን ጊዜ እንጋብዞታለን። ምክንያቱም ውጭ ያለው ኢትዮጵያዊ የህክምና ባለሙያና ሌላውም አሁን ሀገር ችግር ላይ ባለችበት ጊዜ እንደ ዲያስፖራ ለሀገሩ ሊያረጋው የሚችለው ድጋፍ ምንድነው የሚለውን በርግጥ የተደረገ ነው ከፍተኛ ድጋፍ ግን በምን በልኩ ነው መቀጠል ያለበት የሚለውን ነገር አንድ ፕሮግራም እንይዝና ከህክምናው ዘርፍ አንጻር ከሱም ጋር ደግመን የምንገናኝበት ራስ ጉዳይ ይሆናል። ለተመልካቾቻችን ረፍት ሰጥተን እንመለሳለን። ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። ጠብቁን። ሰዓታችንም እየተጠቃለለ ስለሆነ ወደ ማጠቃለያው ልንቀርብ ነው። አንድ ጥያቄ ብቻ አለችኝ ዶክተር ቅድስት ላንቺ። ያው በቅርብ ጊዜ እንደሚሰማው በኮሮና ቫይረስ የተያዙ ሰዎች ቁጥር ሲገለጽ ብዙ ሰዎች የሚያጽናናቸው በዛው መጠን ከበሽታው ያገገሙ ሰዎችም ቁጥር አብሮ ይገለጻልና ብዙ ሰው ተስፋ የሚጥልበት እሱ ነው። ታመው የነበሩ ማገገማቸው ለብዙ ሰዎች ደስታ ነው። ቁጥራቸው በጨመረ ቁጥር ከተያዙ ከሚባለው ነገር በላይ ለሰው ተስፋ የሚሰጠው ነገር ይሄ ነው። ነገር ግን አሁን እየሰማዋቸው ያለውት ነገሮች አሉ። እነዚህ ከበሽታው ያገገሙ ሰዎች ወደ ቤታቸው ተመልሰው ሲመጡ ወይም ወደ አረፉበት ቦታ ሲመጡ ከዛ መደበኛ ህይወታቸው ለመቀጠል ችግር እየገጠማቸው ነው። በአንዳንድ ቦታ ላይ ምናልባት በዚህ ህመም ታመው ሆስፒታል ገብተው እንደነበር ሲታወቅ አሁንም ቫይረሱን ይዞታል የሚል ቀደም ዶክተር ፍቅሩ እንዳሉት የማግለል ከአንዳንድ ጉዳዮች ላይ የመከለል እና የመፍራት ያለማቅረብ ችግሮች አሉ። እና ምናልባት ከህክምናው ጉዳይ አንጻር አንድ ጥያቄ አለኝ እኔ። በኮሮና ቫይረስ የተያዙ ሰዎች ካገገሙ በኋላ ቫይረሱን ሊያስተላልፉ ይችላሉ ወይ? ይሄ በግልጽ ሊታወቅ የሚገባው ከሳይንሱ አንጻር ህብረተሰቡ ማወቅ ያለበት ነገር ስለሆነ ያንን ተመስርቶ እርምጃም ስለሚወስድ ስለሚጠቅመው እንድትነግሪ ፈልጋለሁ። እሺ። ባይ ዘ ዌይ በጣም ቆንጆ ጥያቄ ነው። ያው የብዙ ሰውም ስጋት ነው ብዬ አስባለሁ። ወደዚህ ከመምጣቴ በፊት ያው እንግዲህ በአገራችንም ሆነ በዓለም ላይ እየተካሄደ ያለው በኮሮና ቫይረስ ሰዎች በሚጠቁበት ጊዜ ወይም የኮቪድ-19 ታማሚ ሆነው ሲገኙ በላብራቶሪ ኮንፈርም ሲደረግ በአገራችንም እየተካሄደ እንዳለው አይዞሌሽን ሴንተር ለብቻው የተለየ ስፍራ ላይ ይቀመጣሉ። የፔሸንቶቹን ስታተስ በማየት በተለይ አሁን እኛ ሀገር ላይ 80% የምንላቸውም ሰዎች የራሳቸው አይዞሌት ሆነው ከቤት ውስጥ ለብቻቸው የሚታከሙበት ሴናሪዎቹ በጣም ጠባብ ስለሆኑ የአኗኗር ዘይቤያችንን በተመለከተ እንደዚህ አይነት በዚህ ግሩፕ ውስጥም ያሉ ቀለል ያሉ ወይም ማይልድ ኬዝ ያላቸው ሰዎች በአይዞሌሽን ሴንተር ይገባሉ። ያው ኦቨርኦል የሚደረገው ይሄ ሰፖርቲቭ ኬር የምንለው ወይም የድጋፍ ህክምና አገልግሎት ነው እየተሰጣቸው ያለው። ምክንያቱም እስካሁን ድረስ እንግዲህ መረጃችን እንደሚያሳየን ምንም አይነት የክትባትም ሆነ የመድኃኒት አገልግሎት እስካሁን አልተገኘለትም ለኮሮና ቫይረስ ማለት ነው። ሶ ይህንን በተመለከተ እንግዲህ ሰዎች የተለያዩ የጤና ድጋፍ ወይም ሰፖርቲቭ ኬር እየተሰጣቸው በሚያገግሙበት ጊዜ ደግሞ ከዛ የለይቶ ማቆያ ቦታ ላይ ወይም አይዞሌሽን ሴንተር ላይ ወደ ቤታቸው እንዲወጡ የሚደረግበት ሁኔታ አለ። ሶ እንዴት ነው ይሄስ አሰራሩ አካሄዱ እንዴት ነው የሚሉትን ነገሮች ጠቅለል አድርጌ ለመግለጽ ፈልጋለሁኝ። ለምሳሌ የWHO ወይም ደግሞ የዓለም የጤና ድርጅት የምንለው የተለያዩ መግለጫዎችን ሰጥቷል ይሄንን በተመለከተ። መጀመሪያ ሲመጡ ለምሳሌ ቀለል ያለ ማይልድ ኬዝ እነዚህ አሁን ከሳልጋ ትኩሳት ከፍተኛ የሆነ ድካም ወይም ፋቲክ የምንለው ማለት ነው እሱ ያላቸው ቁርጥማት እንደዚህ መገጣጠሚያቸው ላይ ህመም ያላቸው ከዛ ጋም ደግሞ ተያይዞ ከጂአይ ሲምፕተምስ የምንላቸው ላይክ ቮሚቲንግ ሊሆን ማስታወክ ሊሆን ይችላል ማቅለሽለሽ የሚያስቀምጣቸውን ሰዎች አሁን ደግሞ አዳዲስ ሲምፕተሞችን እያየን ነው ለምሳሌ ማሽተት ያለመቻል መቅመስ ያለመቻል የምንላቸው አዳዲስ አፕዴት የሆኑ ሲምፕተሞች አሉ። ሶ በአጠቃላይ እነዚህን ምልክቶች ይዘው በሄዱ ጊዜ የተለያዩ የቀደም እንዳልኩ ሰፖርቲቭ ኬሮች ይደረጋሉ። ለብዙ ሳምንታት በተደጋጋሚ ምን አይነት አገልግሎት ሲሰጡ እንደነበረ ተናግረናል። በዚህ አስተላልፈናል ምልክቶችን። ሶ እነዛ ሁሉ እየተደረገላቸው ሰዎች መጀመሪያ የመጡባቸውን ምልክቶች እየቀረ ሲሄድ እነዛ ምልክቶች እየታዩ እየቀሩ በሚሄዱበት ጊዜ
ጊዜ ሰዎች ወደ ማገገሙ ሲመጡ እንዴት ነው መጀመሪያ ማገገም የሚለው ራሱ ትርጓሜው የሚለውን ማየት ተገቢ ነው ብዬ አስባለሁ። ሶ ከዚህ ጋር በተያያዘ እንግዲህ መጀመሪያ ምልክት ካሳዩበት እዛው የማግለያ ስፍራው ላይ ለ14 ቀን በመቆየት ከ14 ቀን በኋላ እነዛን ምልክቶች የማያሳዩ ከሆኑ የዓለም የጤና ድርጅት እንዲወጡ ይፈቅዳል ማለት ነው። ሶ ሲወጡ ግን መጀመሪያም ደሞ ሲያደርጉ የነበሩ አግባብ ያላቸው የጥንቃቄ መስመሮችን ለምሳሌ የፊት ጭንብል ማድረግ፣ የአካላዊ ፈቀቅታ ወይም ርቀትን መጠበቅ የሚሉትና እጅን በሳሙና መታጠብ የሚሉትን ቁልፍ ወይም አንኳር የሆኑ የጥንቃቄ ዘዴዎችን እንዲያደርጉ ይመክራሉ ማለት ነው። ይሄ የዓለም የጤና አቀፍ ድርጅት ወይም WHO የሚያስቀምጠው። ሶ ከዚህ ጋር ተያይዞ ግን ምን አለ ከ100% ለምሳሌ በሰባት ቀን ቆይታቸው ውስጥ በማግለያ ቦታ ላይ ወይም አይዞሌሽን ሴንተር ውስጥ የሰባት ቀን ቆይታ የመጀመሪያ ምልክት ከታየበት ከሰባት ቀን በኋላ በሰባት ቀን ውስጥ ማለት ነው ብዙ ሰዎች ከ100% 50 የሚሆኑ ሰዎች በሰውነታቸው ውስጥ የበሽታ የመከላከያ ንጥረ ነገር ወይም ደግሞ አንቲቦዲ የሚለውን ዴቨሎፕ ያደርጋሉ በሰውነታቸው ውስጥ 50% የሚሆኑ ሰዎች ማለት ነው። ሶ ተጨማሪ 7 ቀን ደግሞ ሲጨመር በአጠቃላይ 14 ቀን ውስጥ ሙሉ በሙሉ ሰዎች ይሄንን በሰውነታቸው ውስጥ እንደገና በሽታውን እንዳይዛቸው ለሌሎችም እንዳያስተላልፉ ማድረግ የሚችለውን የበሽታ መከላከል ብቃት የሚሰጠውን አንቲቦዲ ዴቨሎፕ ያደርጋሉ። ለዛ ነው የዓለም የጤና አቀፍ ድርጅት ከ14 ቀን በኋላ እንዲወጡ በጥንቃቄ የሚለው ማለት ነው። ሶ ወደ CDC ስንመጣ የአሜሪካ የበሽታ የመከላከያ ማዕከል ደግሞ ስንመጣ ሁለት ሴናሪዎችን አስቀምጧል። ሁለት ክራይቴሪያ ለነዚህ ሰዎች ማለት ነው። አንደኛው የመጀመሪያ ቀን ከገቡበት እስከ 7 ቀን ወይም ደግሞ ከ7 ቀን በኋላ መጀመሪያ የመጡበት ሳል ካተነፋፈስ ጋር የነበራቸው ችግርና ትኩሳት የምንላቸው ነገሮች አጠቃላይ ክሊኒካል ፊቸሮቹ ሲጣፉ ፕላስ ኮንሲኩቲቭሊ ለ3 ቀኖች በተከታታይ ትኩሳት ከሌላቸው ማለት ይሄንን ሴናሪዮ ያስቀመጡት የመጀመሪያው ምንም አይነት የላብራቶሪ እንደገና ናሙናቸውን ሰጥተው በላብራቶሪ ፖዚቲቭ ናቸው ወይስ ኔጌቲቭ ናቸው የሚለውን ለማረጋገጥ የማይችሉበት ሁኔታ ካለ ነው። የሪሶርስ እጥረት አሁን ሁላችንም እንደምንፈልገው የታወቀ ነው። ሶ እነዚህ ነገሮች ከሌሉ ሰዎች ለ3 ቀን ይታያሉ ትኩሳት አላቸው ወይ? ሶ ለ3 ቀን ታይተው ትኩሳት ከሌላቸው ሌሎችም ተጨማሪ ክሊኒካል ፊቸሮቹ ከሌሉ ከ7 ቀን በኋላ ከማግለያው ወይም ከአይዞሌሽን ሴንተር እንዲወጡ ይደረጋል። ሁለተኛው ግን የሪሶርስ ችግር ከሌለ እነዚህ ትኩሳትና ሌሎች ክሊኒካል ፊቸሮች ሲጠፉ ከ7 ቀን በኋላ ማለት ነው አሁንም የናሙና ምርመራ እንዲደረግ ይደረጋል። ይሄ ደግሞ በ24 ሰዓት ውስጥ ከተለያየ ስፍራ ላይ ማለት ነው በአፍንጫ ወይም ከትራኪያል ሴክሬሽን ምርመራ ይካሄዳል ለ24 ሰዓት ውስጥ። ስለዚህ ሁለቱ ምርመራዎች እንደገና ኔጌቲቭ የሚመጡ ከሆነ እነዚህ ሰዎች ከአይዞሌሽን ሴንተሮቹ እንዲወጡ ይደረጋሉ ማለት ነው። ሶ አዎ ከማግለያ ጣቢያዎቹ ይወጣሉ። ሶ እነዚህም ደግሞ የሚወጡ ሰዎች ከ14 ቀን በኋላ በሰውነታቸው ውስጥ ቀደም እንዳልኩ አንቲቦዲ ስለሚገኝ ለሌሎች የማስተላለፍ መንገዱ በጣም ጠባብ ነው ግን ሁሉ ጊዜ ማይንጁ ይሄን ስታስብ ይሄ አዲስ ነው። እንግዲህ ኮሮና ቫይረስ ስትሬኑ አዲስ ነው። በፊት የተከሰቱ ለምሳሌ 2003 ዓ.ም ላይ እንደ አውሮፓውያን አቆጣጠር ማለት ነው ይሄ ሳርስ የምንለው ይሄ በሳርስ ኮቭ 1 በሚባለው ቫይረስ የተከሰተው አለ በተመሳሳይ ኤዥያን ካንትሪ ውስጥ በቻይና ማለት ነው። ሁለተኛው ደግሞ በ2012 ሌላኛው ዝርያ መርስ የምንለው በሳውዲ አረቢያ በጋዛ ብሎ ደግሞ ወደ 27 ሀገሮች የተሰራጨበት ሁኔታ አለ። ይሄኛው ግን ኖቭል የሚባል ስያሜ የተሰጠው አዲስ ከመሆኑ አንጻር ነው። ስለዚህ ይሄኛው ስትሬን ይሄ ዝርያ አዲስ ስለሆነ ኢትስ አ ዴቨሎፕመንታል ስተዲ ሶ ማንም ማስተር ያደረገው የለም። በዚህ ሀገር ውስጥም ያለ በውጭ ሀገር ያሉ ኤክስፐርቶች ሜዲካል ፕሮፌሽናሎች ማንኛውም ሳይንቲስት መተለይ በሙሉ ሁላችንም እየተማርን ያለ ነው። ሶ ስለ ቫይረሱ ሁሉም ሰው ጠንቅቆ ማስተር ያደረገው ያወቀው ስለሌለ በየቀኑ አዳዲስ ነገሮች ሊወጡ ስለሚችሉ ሰዎች ከዛ ማግለያ እንኳን ሲወጡ ከ14 ቀን በኋላ የሚያስፈልጉትን ተገቢ ጥንቃቄዎችንም አሁንም እንዲያደርጉ የዓለም የጤና አቀፍ ድርጅትም የCDC ም እንደዛ ይመክራሉ ማለት ነው። ስለዚህ የፊት ጭንብል የአካላዊ ፈቀቅታና እጅን በሳሙና መታጠብ የሚሉት ነገሮች አሁንም አብረውን መሄድ አለባቸው። ሰው በዚህ አጋጣሚ ደግሞ ለማህበረሰቡ ማስተላለፍ የምፈልገው ነገር ምንድነው? በእውቀት የሚያምን ማህበረሰብ ሁልጊዜ ፍሌክሲብል መሆን አለበት። ያ ማለት የመጀመሪያ የገባው እውቀት
ግዴታ እሱ ነው መጨረሻው ማለት የለብንም። ምክንያቱም አሁን ይሄ ወረርሽኝ እንደመሆኑ መጠን የተለያዩ መጀመሪያ ሰነማናቸውን ነገሮች ሲቀለበሱ ሲሻሩ ባዳዲስ ሐሳቦች ሲተኩ ያያየን ነው። ስለዚህ እነዚህ ነገሮች ስላሉ ለእውቀት አይምሯችንን ሰፋ ማድረግ ያስፈልጋል። ሰፋ አድርጎ ነገሮችን ሰፋ ካለ አንግል ማየት ማመዛዘን የጤና ባለሙያዎች የሚሰጡትን ምክር መስማት ተግባር ላይ ማዋል ሶ ኢንፎርሜሽኑ የጥናት ምርምሩ ብዙ ጥናቶች በተደረጉ ቁጥር ብዙ ሐቆች እውነቶች እየተገኙ ይሄዳሉ። ስለዚህ ለዛ ነው ለምሳሌ ከሁለት ወር በፊትና አሁን ብታዩ ብዙ የተለወጡ ነገሮች አሉ። ስለዚህ አሁንም ማህበረሰቡ የመጀመሪያው የገባው ዕቀት የመጨረሻ ነው የሚል አስተሳሰብ እንዳይኖረው በዚህ አጋጣሚ መልእክቴን አስተላልፋለሁ። ስለዚህ ፍሎ በሚያደርቀው አዳዲስ ሐሳቦች በሚመጡት መጠን ሰዎችም እንደዚሁ አይምሯቸውን እያሰፉ ዝግጅት እያደረጉ የተለያዩ ክትባቶች እየተሰሩ ነው፣ ምርምሮች እየተደረጉ ነው፣ ጥናቶች እየተሰሩ ነው። ክትባቶች ብቻ ሳይሆን መድኃኒቶች እየተሞከሩ ነው። ስለዚህ የሚመጣውንም ደግሞ ለመቀበል በተግባር ላይ ለማዋል አይምሯቸውን ማዘጋጀት አለባቸው የሚል መልእክትን አስተላልፋለሁ። አመሰግናለሁ። ተቃዋሚ መልእክት ነው ያስተላልፈው። በተለይ ከቫይረሱ አዲስነት አንጻር በየጊዜው የመተላለፊያ መንገዶቹ ሲገለጹ አንዳንድ ሰዎች ግር ይላቸዋል። ባለፈው ጊዜ 1 ሜትር ተብሏል ነበር እንዴ ርቀት? አሁን እንዴት 2 ሜትር ሆነ? ቀስቀስ ይያለኩ 12 ጫማ ሆነ አይደል? ወደ 3 ሜትር አካይ መሆኑ ነው ሊጠጋ ሆነ። እና በየጊዜው አዳዲስ የመሆኑ ጉዳይ ሰዎችን ግር ያሰኛቸዋል። ይሄ እንደተባለው የቫይረሱ ጥናት ስላላለቀና አዲስ ስለሆነ በየጊዜው በሚታየው መጠን ስለሆነ እየተገለጸ ያለው እንዳልሹ ሰው መጀመሪያ የገባው ዕቀት እሱ ብቻ ነው ብሎ አለማወቅና በተደጋጋሚ አፕዴት ማድረግ የሚባል ነገር አለ። አፕዴት ማድረግ ዕቀቱን በአዲስ መተካትና እንደገና በአዲስ ዕቀት ራሱን ማዘጋጀት አለበት የሚለውን ነገር ከግንዛቤ እንዲወሰድ ነው። ማጠቃለያ ዶክተር ወደርሶ ጋር መጣለሁ። እንደው ውይይታችንን ጨርሰናል፣ እኔም ጥያቄን ጨርሻለሁ። በዚህ ጉዳይ ላይ እንደ ጤና ባለሙያነቶ ረጅም ጊዜ እንደማገልገሎ አሁን ደግሞ አውሮፓ ውስጥ ሆነው ጉዳዩን እንደመከታተል ሆነ ያገሩትን ኔታ እንደማውቀው እንደው ላጠቃል ብለው የሚያስቡት ነገር ካለ ለህዝቡም መልእክት የሚተላለፍበት እንደ ፖሊሲም ልንወስደው የምንችለው ነገር ካለ አጠር ያለ ማጠቃለያ ስጡኝና ዝግጅታችንን እንቋጭ። እሺ፣ አንድ በጣም እኔ አስፈላጊ የሆኑ አንድ ሁለት ነገሮችን ላንሳ። አንደኛው ደጋግሜ የምለው ያሉንን የጤና ባለሙያዎች የሌላ ሰውን ህይወት ለማዳን የራሳቸውን ህይወት እየሰጡ ነው። የምንረዳቸው ራሳችንን ባለማሳመምና ሌላውንም ላለማሳመም መሞከር ነው። ይሄ አንዱ ነው። ሁለተኛ፣ ዛሬ እያንዳንዱ አገር ኢቭን አውሮፓ ራሱ እንደ አውሮፓ አይደለም፣ እያንዳንዱ አገር የራሱን ቤት እያየ የራሱን እያጸዳ ለራሱ ስለሆነ ለኛም ይደርስልን ስለሌለ ኢትዮጵያኖች ለኢትዮጵያኖች ነው መጀመሪያው ነው። ይሄም ደግሞ በአንድ ላይ በአንድነት ሆነን ይሄንን መታገላችን በጣም በጣም አስፈላጊ ነገር ነው። አለበለዚያ መድኃኒትም ዛሬ ለምሳሌ አሁን ቢፈጠር አንድ ታብሌት $9,000-$10,000 እየተሸጠ ለኛ ይደርሳል ማለት አይደለም። ይሄን ማሰብ የለብንም። ቫክሲንም መጣ ቢባል ምናልባት 2-3 ካምፓኒዎች ካለመሰረቱ በስተቀር እኛው በእኛ ጋር የሚደርሰው 8 ቢሊዮን ህዝብ አለ። ለዛ ሁሉ ተሰርቶ እስኪደርስ ለኛ የሚደርሰው መጨረሻ ሊሆን ይችላል። ስለዚህ ራሳችንን መከላከል፣ እርስ በራሳችን መደጋገፍ፣ ቀደምም እንደተባለው ከመንግስት የሚወጣውን ይሄን አታድርጉ ይሄን አድርጉ የሚለው ነገር መስማት፣ የጤና ባለሙያዎች የሚሰጡትን ምክር መከተልና ራሳችን መጠበቅ። በእውነቱ አንድ መጥፎ ነገር ሲመጣ ሁሉ ጊዜ ከጀርባው ጥሩ ነገር ይዞ ይመጣል ይባላልና ይሄ እድል አለን። እኛ ኢትዮጵያኖች ከዚህ በፊት የነበረውን የዘር የቋንቋ የሃይማኖት የሚባለው ነገር በግድ አንድ ላይ እንድንመጣ ስላደረገን ይሄንን ሳንለቅ ይሄንን ላይ ገንብተን በአንድነት ይሄንን በሽታ አሸንፈን ይሄ ደግሞ አንድነታችን ለዘላለም እንዲቆይ ሁላችንም ይሄን ያሰምሙን አለብን። መጨረሻውንም ደጋግሜ መናገር የምፈልገው ህክምና ላይ ህክምና አግኝተን እንድናለን የሚለውን ሳይሆን መቅደም ያለበት መከላከል ፕሪቬንሽን የሚባለው ነገር ቅድሚያ መሰጠት ያለበት እሱ ነው። የሁላችንም አስተዋጽኦ ማድረግ ያለብን እያንዳንዳችን ኃላፊ ነን። ለራሴ ጤና ራሴ ነኝ ኃላፊውና ይሄንን ነው
ከዛ በተረፈ የውጪ ያለው ዲያስፖራውን በሆኑ ጊዜ ዝም ብሎ አይደለም በየቦታው ከፍተኛ የመነቃቃትና ድጋፍ እየተደረገ ነው። እሱን እንደውም በሰፊው ወደፊት ምን ያረገ ነው እንዴት ይሄ ይቀናጅና እርዳታው እንዴት በአሁኑ ጊዜ እንዴት ይሁን የሚለውን ነገር ሌሎችን ባለሙያዎች ጋብዛችሁ የህክምና ብቻ ሳይሆን ሌሎችንም ይሄንን በየጊዜው ኢንፎርሜሽኑ ማረግ። ሌላ በእውነቱ ዛሬ ይሄንን በማረገው የአርቲስት ቲቪ በጣም ነው ማመሰግናችሁ። በዚህ መቆም የለበትም በየቀኑ በየጊዜው ይሄንን ነገር በኢንፎርሜሽን ኢንፎዴሚ የሚባል አንድ ቋንቋ ወጥቷል። ኢንፎዴሚ ማለት ነው ልክ እንደ ኤፒደሚ እንደ ፓንደሚ የተሳሳተ ኢንፎርሜሽኖች ማሰራጨት የሚባል ነገር መጥቷል። በብዙ ነገሮች ሰው ቤቱ ቁጭ ያለ ዩቲዩብ እየሰራ የማይሆን ኢንፎርሜሽኖች ስለሚመጡ ያንን ከምንሰማ ከአንድ ቦታ የሚመጣው ታማኝ ከሆነ ቦታ የሚመጣውን ከመንግስት የሚመጣውን ብቻ እየሰማን ወይም ታማኝ የዜና ምንጮች ላይ እየሰማን እንድንሄድ እናንተም የአርቲስት ቲቪ ከፍተኛ አደራና ኃላፊነት አለባችሁ። ትክክለኛውን ኢንፎርሜሽን በየጊዜው እንዲደርስ ማድረግ አለባችሁ። በጣም ነው ማመሰግነው። እንግዲህ ሁላችንም ብዙ ከዚህ በፊት የመጡ የውጭ ጠላትም አሸንፈናል። ይሄንንም ደግሞ በጋራ እንደምናሸንፍ እርግጠኛ ነኝ። ብዙ ብቻ ሰው እንዳይጎዳብን ነው እንጂ እንደምናሸንፍ እኔ በጣም እርግጠኛ ነኝ። አመሰግናለሁ። በጣም አመሰግናለሁ ዶክተር ፍክሩ ማሩ ከስዊድን፣ ዶክተር ቅድስ ተሾመ አዲስ አበባ እዚ አርት ስቱዲዮ። ሁለታችሁም በጉዳዩ ላይ ለሰጣችሁኝ ማብራሪያ ከልብ አመሰግናለሁ። ተመልካቾቻችን እስካሁን ድረስ ካደረግነው ውይይት ጠቃሚ ቁም ነገር እንደጨበጣችሁ እምነቴ ነው። በሚቀጥለው ሳምንት ሌሎች አዲስ እንግዶችን ይዘን እንቀርባለን። በዚሁ ርዕስ ጉዳይ ሆነው የተለያዩ መረጃዎችን ያካተቱ ዝግጅቶችን ይዘንላችሁ እንቀርባለን። እስከዛው ድረስ የተባልነውን የጥንቃቄ እርምጃዎች እየወሰድን ራሳችንን ከቫይረሱ እየጠበቅን ቤተሰቦቻችንን፣ አካባቢያችንን፣ አገራችንን ጉዳት ውስጥ ከሚጥሉ ድርጊቶች እየተቆጠብን በሰላም እንድንቆይ ምኞቴ ነው። እስከ ሳምንት መልካም ሳምንት።